ሰባት ወራትን ሊደፍን ቀናት የቀሩት የእስራኤል ሐማስ ጦርነት በፍልስጤምያን ላይ ሰቆቃን እንዳስከተለ ዘልቋል ለሰብዊ መብቶች መከበር የሚጩሁ በርካቶች ቢኖሩም ሰሚጆሮ ያገኛል ሆነም በየዕለቱ በሚወጡ ዘገባዎች መረዳት እንደሚቻለው ከ34,00 በላይ ፍልስጤምያንን የቀጠፈው ይህ ጦርነት የከፋ አልቂትን እያስከተለ መሆኑን ነው እስራኤል ሐማስን ለማደን በሚል በበርካታ ሆስፒታሎች ላይ እርምጃዎችን ስትወስድ ቆይታለች ምንም እንኳን ሐማስና የሕክምና ባለሙያዎች የሐማስ ታጣቂዎች በሆስፒታሎች መመሸጋቸውን የሚያስተባብሉ ቢሆንም በእስራኤል ጥቃት በተለይም የናስርና አልሺፋ ሆስፒታሎች ከፍተኛ ውድመት እንደደረሰባቸው የተመድ መረጃዎች ይጠቁማሉ ከስፍራው የእስራኤል ጦር መውጣቱን ተከትሎ የጅምላ መቃበሮች እየተገኙ ናቸው በሆስፒታሉ የደረሰው ውድመትና እየወጡ ያሉ የጅምላ መቃብር ሪፖርቶች ዘግንነውኛል ያለው ተመድ ገለልተኛ ምርመራ እንዲደረግ ጥሪ አቅርቧል ቢቢሲ 283 አስክሬኖች ከናስር ሆስፒታል የፍልስጤም ባለሥልጣናት በቁፋሮ ማውጣታቸውን መግለጻቸውን የዘገበ ቢሆንም አልጀዚራ ከሰዓታት በፊት ባወጣው መረጃ ተቀብረው የተገኙ ሰዎች ቁጥር 324 መድረሱን ዘግቧል የተመድ የሰባይ ጉዳዮች ማስተባበሪያ ጽፈት ቤቶቻም ሴቶች አዛውንቶችና ታካሚዎች በሆስፒታሉ ተቀብረው ከነበሩት ውስጥ እንደሚገኙ ገልጿል የተመድ የሰብአዊ መብቶች ኃላፊ ቮልከር ተርክ ገለልተኛ ውጤታማና ግልጽ ምርመራ እንዲደረግ ጥሪ አቅርበዋል የዓለም አቀፍ ማኅበረሰቡም ይህንን ጥሪ እያስተጋባ ይገኛል የእስራኤል ጦር የጅምላ ቀብሩን ፈጽሟል መባሉን መሠረተ ቢስ ሲል አስተባብሏል ሆኖም ጦሩ በሃንየኑስ ከተማ የሁለት ሳምንት ዘመቻ ወቅት ወታደሮቹ አስከሬኖችን ማግኘታቸውን ገልጿል አሜሪካ በጉዳዩ ዙሪያ ገለልተኛ ምርመራ እንዲደረግ ጥሪያ ለማድረጓም ትዝብትም ፈጥሯል ከዋሽንግተን ለአልጀዚራ የሚዘግበው ዦ ካስትሮ የዋይት ሀውስ የብሔራዊ ደህንነት አማካሪ ጄክ ሱልቪያን ከጋዜጠኞች ጋር በነበራቸው ቆይታ ገለልተኛ ምርመራ እንዲካሄድ አለመጠየቃቸውን ገልጿል አሜሪካና ሌሎች ዓለም ሀገራት እንዲሁም የተመድ ሰብዊ መብቶች ምርመራ እንዲደረግ ሲጠይቁ በማካከላቸው ያለው ሰፊው ልዩነትም ይኸው ነው ሲል ገልጿል በተመድ የአሜሪካ አምባሳደርም ገለልተኛ ምርመራ እንዲደረግ ጫና ለማሳደር ሀገራቸው ዝግጁ አለመሆኗን ለአልጀዚራ መናገራቸውን በዘገባው ተጠቅሷል ቱርክም አሜሪካ ሰባዊ ጥሰትን በሚመለከት አድሏይ የሆነች ነው ስትል ወቅሳለች ዋሽንግተን ያወጣችውን ዓመታዊ የዓለም መብቶች ሪፖርትን በመጥቀስ ሪፖርቱ የእስራኤልን ኢሰብዊ የሆነ ጥቃት አለማካተቱን ለአድላዊነቷ ማሳያ አድርጋለች ምንም እንኳን የጅምላ መቃብሩ ጉዳይ አሜሪካን እንዳሳሰባት ብትገልጽም ድርጊቷ ግን ለእስራኤል ያላትን ድጋፍ የሚያሳብቅ ነው ሪፖርቱ አሳዝኖኛል ያለችው አሜሪካ በዚህ ሁለት ግን የአሜሪካ ፕሬዝዳንት ጆይ ባይደን ለእስራኤል ተጨማሪ ወታደራዊ እርዳታ የሚፈቅደውን ሕግ ፈርመው ወደ ሥራ አስገብተዋል ባይደን የ17 ቢሊየን የድጋፍ ጥቅል ነው ለእስራኤል ወደ ስራ ያስገቡት የእስራኤል መከላከያ ጦር በጋዛይቱ ራፋህ ወረራ ለማካሄድ የመንግስትን ትእዛዝ እየተጠባበቀ እንደሚገኝ ተገልጿል መንግስት ትእዛዙን በሰጠ በቅጽበታት ውስጥ ጥቃቱን ለመፈጸም በተጠንቀቅ ላይ መሆናቸውን ከፍተኛ ወታደራዊ ባለስልጣንን ጠቅሶ ኦፍ እዝራኤል ዘግቧል የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ መንግስት ቃል አቀባይ ምንም እንኳን ጊዜውም ባይገልጹም እስራኤል የምድር ዘመቻ እንደምታካሄድ ለሮይተርስ ተናግረዋል ይህ በእንዲህ እንዳለም ከእስራኤል የሚወጡ በርከት ያሉ ዘገባዎች የእስራኤል የደህንነት ሹማምንት ትናንት በግብፅ ጉብኝት እንዳደረጉ የሚያመላክቱ ናቸው ጉብኝቱ የታቀደውን ጥቃት ለማቀናጀት ያለመ እንደሆነም ተጠቅሷል ካይሮ በራፋህ የሚፈጸመው ጥቃት በሺዎች የሚቆጠሩ ፍልስጤማያን ድንበሯን በመጣስ ወደ ግብፅ እንዲገቡ ምክንያት ይሆናል የሚል ስጋት አላት ታይምስ ኦፍ እስራኤል እንደዘገበው የእስራኤል መንግስት ያለ ራፋ ጥቃት በጋዛ ጦርነት ድል አይታሰብም የሚል አቋሙ እንደ ጸና ነው ቀደም ብሎም ጦሩ ሁለት ብርጌድ ወደ አካባቢው መላኩ ተዘግቧል እስራኤል በራፋ ለማካሄድ ያሰበችው ዘመቻ ግን ከባድ ሰብአዊ ማአትና እልቂት ሊያስከትል እንደሚችል ብዙዎች ስጋታቸውን እየገለጹ ነው የሳተላይት ምስሎችን በመጠቀም ቢቢሲ እንደዘገበው በደቡባዊ ጋዛ ራፋ ከተማ ሰፊ የመጠለያ ድንኳኖች ያሉበት እንደሆነ ያመላክታል ከግብፅ ጋር ድንበር የምትጋራው ራፋ ከተማ የእስራኤል ጦር ያልገባባት ብቸኛዋ ከተማ ናት ለወራትም ከእስራኤል አሮሮች የሸሹና የተ ረፉ በሚሊዮን የሚቆጠሩ ሰዎች እንደተጠለሉባት ዘገባዎች ይጠቁማሉ በዚች ከተማ የሚፈጸመው ጥቃት ሚሊዮኖችን ለአደጋ የሚዳርግ መሆኑን ብዙ ሀገራት እያስጠነቀቁ ናቸው የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ግን ራፋ ከመግባት ማንም አያስቆመንም የሚል ፉከራቸው አልተቀየርም።